የጃዋር የምርመራ መዝገብ ጉምቱ ፖለቲከኞችን ጭምር ወይን ሊከትዮን በብሩክጫላ ያለፈው ወር ሁላችንም እንደምናስታውሰው በሀገራችን የሰዎች ህይወት የጠፋበትና ንብረትም የወደመበት ነበር። የዚህ መነሻ ደግሞ በኦሮሞ ሙዚቃ ውስጥ ትልቅ አሻራ ያሳረፈው ወጣቱ አርቲስት ሀጫሉ ሁንዴሳ መገደሉን ተከትሎ ነው። ታዲያ ኦሮሚያ ክልል የድምጻዊ ሀጫሉ ሁንዴሳን መገደል በኋላ ከፍተኛ ተቃውሞና የጸጥታ መደፍረስ መከሰቱም አይዘነጋም። ክስተቱን ተከትሎ በርካታ ነገሮች የተፈጠሩ ቢሆንም ራሱን አይነክ ያድርጎ ሲናገር የነበረው የቀድሞ አክቲቪስት ያሁኑ ፖለቲከኛ ጃዋር መሐመድ ወደ ማረሚያ መግባቱ የሁሉንም ትኩረት የሳበ ነበር። አቶ ጃዋር ሲራጅ መሐመድ ፍርድ ቤት ሲቀርብም የተለያዩ ክሶች ተነሱበት ሲሆን አብዛኞቹ ክሶች ግን ሰውየው ወንጀሉን ለብቻው እንዳልሰራውና የመንግስት ባለስልጣናትም ያሉበት እንደሆነ የሚያሳዩ ነው መገኘታቸው ነው። በቅርቡ መርማሪ ፖሊስ በአቶ ጃዋር መሐመድ ቤት ባደረገው ፍተሻ የቴሌኮም መሳሪያዎች በግለሰብ እጅ የማይገኙ የኤሌክትሮኒክስና የሳተላይት ዲሶችን ጨምሮ ሌሎችንም ማግኘቱን ማስተዋወቁ አይዘነጋም። ታዲያ መሳራዎች ከውጭ በድብቅ መግባታቸው ከውጭ ሀገር ባለሙያ አስመጥተው በድብቅ ማስገጠማቸውም ተጠቅሷል። በመሳራው የታዋቂ ሰዎችን ስልክ በመጥለፍ ሚስጥራዊ ንግግራቸውን ያዳምጡ እንደነበርም ማስረጃ ሰብስብ ያለው ብሏል። አቶ ጃዋር የተከሰሰበትን ይህን ሁሉ ነገር ሲያደርግ የመንግስት ባለስልጣናት መሳራዎቹን በጋውነት እንዲገቡ በማድረግ ሊሆን እንደሚችልም ተገምቷል። ይህን ደግሞ ራሱ ጃዋር መሐመድም እነዚህ በግለሰብ እጅ የማይገኙ መሳራዎች በጉምሩክ ግብር ተከፍሎባቸው እንደገቡ ተናግሯል። አሁን ላይ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው ብልጽግና ከንቅልፉ በመንቃት እነዚህን ለጃዋር ተገሪ የሆኑትን የገዛ ባለስልጣኑን መሃል ሰፋሪ በማለት ማደን ጀምሯል። ሰሞኑን በወጣው መረጃ የኦሮሚያ ብልጽግና ፓርቲ ራሱን ከመሃል ሰፋሪዎች ለማጽዳት አስቸኳይ ስብሰባ እያዘጋጀ መሆኑን በግምገማ የሚለዩትን አባላት እንደሚያሰናብትና ለህግ እንደሚያቀርብም የፓርቲው ከፍተኛ ካድሬዎች ሲናገሩ ተደምጧል። የአቶ ጃዋር መሐመድ መታሰር በኦሮሚያ ክልል አሁን ድረስ አለመረጋጋት እንዲፈጠር ያደረገ ሲሆን ብልጽግናም አሁን ላይ ውስጡን ለማጥራትና ለውጡን ለማስቀጠል ከፍተኛ ትንቅንቅ እያደረገ ይገኛል። እንደሚታወቀው አርቲስት ሀጫሉ ሁንዴሳ ከተገደለ በኋላ በጃዋር ፊታውራሪነት የኦሮሚያ ክልል ከፍተኛ ባለስልጣናት ማክሰኞ ሰኔ 23 2012 ዓ.ም ምረት በአዲስ አበባ ከተማ የብልጽግና ፓርቲ ጽፈት ቤት ውስጥ በስብሰባ ላይ ያሉ ታስቦላቸው ከነበረው ግድያ መትረፋቸው ይታወቃል። ይህን ጉዳይ በቀላሉ የማያዩት እነዚህ ባለስልጣናት ታዲያ እርስ በራስ መተማመን እስኪያቀታቸው ድረስ ከፍተኛ ግምገማ ውስጥ መሆናቸው ታውቋል። በቅርቡ ጉምቱ የሚባሉ የኦሮሚያ ብልጽግና ፓርቲ አባላት የህግ ፊት ሊጎበኛቸው እንደሚችልም ተነግሯል። ፖሊስም ጃዋር መሐመድ ላይ እያደረገ ያለው ምርመራ ታዲያ ጭራውን ከፍተኛ ባለስልጣናት ውስጥ ሊያገኘው እንደሚችል ተገምቷል። በጃዋር እጅ ውስጥ ወድቋል የተባሉት አቶ ጃዋር መሐመድ ወደ ሀገር ቤት ሲገባ ጀምሮ ሲደግፉት ነበሩ የተባሉት የመንግስት ባለስልጣናት ከሰሞኑ ጉዳይ ጋር ተያይዞ ወንጀላቸው በህዝብ ፊት ይፋ ሆኗል። በዚህም በሻሸመኔ የጃዋር መንጋናቸው የሚባሉት ነዳጅና ማቀጣጣያ ጎማ ተሸክሞ ቤትና ንብረት እሳት ሊለቅ የመጣን አካል እንዲከላከሉ ከጥቃትና ከጥፋት እንዲጠብቁ ለሚመለከታቸው የመንግስት ሰዎች ህዝቡ ድረሱልን አትርፉን ቢለም ስብሰባ ላይ ነን ተብሎ ስልክ ሲዘጋበትና የንጹሃን ቤት ንብረት ያለ ሃይባይ እየተዘረፈና በእሳት እየጋየ መንግስት ባለበት ሀገር የሚደርስልን መጥፋቱን ስታይ ታዲያ እውነትም እነዚህ ለጃዋር የሚያጨበጭቡ አካላት እሱን በእስር ቤት ሊከተሉት እንደሚችሉ ያሳያል። የሆነ ሆኖ ይሄ በአብዛኛው የኦሮሚያ ከተሞች የተፈጠረው ውድመት በአንድ ጀንበር የሆነ ሳይሆን በጃዋር የሚዘወሩት የመንግስት ባለስልጣናት እቅድና ተግባር ነውም እየተባለ ይገኛል። የዚህ አመጽመሪ የሆነው ፖለቲከኛው አቶ ጃዋር መሐመድ እስር ቤት ከገባ በኋላ ታዲያ በጠቅላይ ሚኒስትር አብይ አህመድ ጥብቅ አመራርና በአቃቢ ህግ ቁርጠኝነት እሱን ሲያገለግሉ የነበሩ የራሳቸውን አባላት አደን ውስጥ ገብተዋል ተብሏል። የድርጅቱ አብዛኛው አባልና አመራር ቀን ተሌት ለውጡን ከግብ ለማድረስ በሚለፋበት በዚህ ወቅት ድርጅታዊ ስነ ምግባርና የዓላማ ግልጽነት የጎደላቸውን እንዲሁም በገንዘብና በተስፋ ተታለው ለወንጀል ሲሰሩ የነበሩትን በግምገማ በመለየት እርምጃ የመውሰድ እንዲሁም የባሰባቸውን ደግሞ በከፍተኛ ደረጃ ወንጀል ፍርድ ቤት ሊገተሩ እንደሆነ ታውቋል። በእርግጥ ከኦሮሚያ ውጭ ያሉ የብልጽግና ባል ድርጅቶች የዚህ ግምገማ አካል አይደሉም ተብሏል። ለጉዳዩ ቅርብ የሆኑ ምንጮች እንደሚሉት በጠቅላይ ሚኒስትር ዶክተር አብይ አህመድና በመከላከያ ሚኒስትሩ ለማ መገርሳ መካከል ያለውን አለመግባባት ለመፍታት የተደረጉ ጥረቶች የታሰበውን ውጤት አላስገኙም ተብሏል። ምንም እንኳን ለማ መገርሳ በመደበኛ ስራቸው ላይ ቢሆንም ቁርሾውን ወደ ጎን ትተው በተመደቡበት ዘርፍ ኃላፊነታቸውን መወጣት አልቻሉም ይላሉ።
አቶ ለማ አቤቱታቸውን በድርጅት ግምገማ የማቅረብ ፍላጎት እንዳላቸውም ለቅርብ ወዳጆቻቸው ሲናገሩ ተሰምቷል። የሁለቱ ከፍተኛ ባለስልጣናት መቃቃር በድርጅቱ ውስጥ ጥርጣሬና አለመረጋጋት እንዲሰፍን አድርጎ መቆየቱንና ተቀናቃኝ የፖለቲካ ኃይሎች ይህን ክፍተት በመጠቀም ድርጅቱን ለማዳከም ሲሞክሩ መቆየታቸውን የኦሮሚያ ብልጽግና አባላት ይናገራሉ። አሁን ታዲያ የኦሮሚያ ክልል ባለስልጣናት ግጭትና ሁከት ወደ በረታባቸው አከባቢዎች ተጉዘው ከህብረተሰቡ ጋር ለመወያየት እቅድ እንዳላቸውና የጃዋር ተዛዝ በመቀበል ሲያስፈጽሙ የነበሩ የብልጽግና አባላትን በቁጥጥር ስር ሊውሉ እንደሚችሉ ተነግሯል። በጠቅላይ ሚኒስትር አብይ አህመድና በለማ ማዕከል የተፈጠረው አለመግባባት ለነጃዋር ጥሩ አጋጣሚ ፈጥሮ እንደነበር አይዘነጋም። ታዲያ አመራሩ ለሁለት በመከፈሉ ገዢው ፓርቲ የመዋቅር ችግር ውስጥ ገብቷል ተብሏል። ይህንን ጠንቅቆ የሚያውቀው ጃዋርም የራሱን አመለካከት ሲያጠምቃቸው እንደነበር መረጃዎች ያሳይቷል። አሁን ከአቶ ጃዋር ጋር ጥምረት ፈጥሯል ተብለው ከተጠረጠሩት መካከል ጉምሩክ ኮሚሽን በስሩ የሚያስተዳድረው ገቢዎች ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት፣ የኢንፎርሜሽን መረብ ደህንነት ኤጀንሲና ጠቅላይ አቃቤ ሕግ በዋናነት የምርመራ ቡድኑ ቀጣይ አይን ማረፊያ እንደሆኑ ተገምቷል። ጃዋር ቤት ውስጥ የተገኙት የሳተላይት መሳሪያዎች ደግሞ ዋናው የምርመራ መንገድ የሚያሳዩ እንደሆኑም ተነግሯል። በዚህም ውስጥ አዋቂዎች እንደሚናገሩት መሳሪያዎቹ ገብቷል በተባለበት የጊዜ ሰሌዳ በደበሌ ቃበታ የሚመረው ጉምሩክ ኮሚሽን ኤርፖርት ቅርንጫፍ ምን ያደርግ ነበር የሚል የምርመራ ሂደት የሚከፈትበት አቅጣጫ እንዳለ የተሰማ ሲሆን፣ በአጠቃላይ ግን በወቅቱ ገቢዎችን ሆነ ጉምሩክ ኮሚሽንን ሲያስተዳድሩ የነበሩት ያሁኑ አጠቅላይ አቃቢ ጓይዘሮ አዳነች አቤቤንም የማይነካበት ምንም አይነት ምክንያት እንደሌለም ለማወቅ ተችሏል። ፖሊስ በዚህ ብቻ ሳይበቃ በተለያዩ ጊዜያት በኤርፖርት በኩል እኩይ ተግባርን ያሰበ ወይም የተከለከሉ መሳሪያዎችን ያዘ እንኳን ሰው ዝምብ አታመልጠኝም በሚል ራሱን የሚያቆለባብሰው ብሔራዊ መረጃና ደህንነት አገልግሎት እንዲሁም የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ኤርፖርት ቅርንጫፍ የምርመራው ሌላኛው ማረፊያ የሆነ ሲሆን፣ ከዚህ ቀደምም አንድ ዙር ጥያቄ ለኤርፖርት ቅርንጫፍ ኃላፊው ተስፋዬ መኮንን መደረጉን ምንጮች አስረድቷል። በዚህ ብቻ ሳይገደብ ወደ ሁለት ከፍተኛ ደህንነት ስራ ወደሚሰሩ መስሪያ ቤቶች የስራ ኃላፊዎች ምርመራው እንደሚያመራም ተጠብቋል። በዚህም መሰረት ቀድሞም በተለያዩ መንገዶች ግምገማና ወቀሳዎች እንደሚያስተናግድ የሚነገርለትና ከህዋት ጋር ጥብቅ ቁርኝት የነበረው የሚባልለት የብሔራዊ መረጃና ደህንነት ዋና መምሪያ ኃላፊ ደመላሽ ገብረ ሚካኤል የዚሁ የፖሊስ የምርመራ ኢላማ መደረጋቸው እና ከፍተኛ የሆነ ፖሊሲያዊ ጥያቄዎች እንደሚካሄድባቸው ለማወቅ ተችሏል። ምንጮች እንደተናገሩት የህግ የበላይነትን ለማረጋገጥ አልተኛም የሚለው ዶክተር አብይ አህመድ መንግስት በራሱ የስራ ኃላፊዎች ላይ የሚያደርገውን ህግን ማስከበር እንቅስቃሴ ስራችንን በሚገባ እየከወንን ሙያዊ ስነ ምግባራችንን እንድናስከብር ድጋፍ እየሆነን ነው ሲሉም ይናገራሉ። አድናቆታቸውን በአብይ አህመድ ላይ የሚያሽገረጉዱት የምርመራ ቡድን አባላቱ ከደመላሽ ገብረ ሚካኤል ጎን ለጎን የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ዋና ኃላፊ ሙጂብ ጀማል በዚሁ ምርመራ ውስጥ እንደሚካተቱና ለፖሊስም ትብብራቸውን እንዲያሳዩ የሚገልጽ ደብዳቤ እንደገባ መረጃዎች ያመለክታሉ። ምንጮች እንደሚሉት ሙጂብ ጀማል በተለያዩ የሥራ ኃላፊነት ያገለገሉ ነባር ደህንነት ሰው እንደሆኑ የሚጠቀስላቸው ሲሆን፣ በተለይም ደግሞ በኤጀንሲው ኤርፖርት ቅርንጫፍ ኃላፊ በመሆን ለበርካታ ዓመታት ማገልገላቸው በጃዋር እጅ ተገኙ ስለተባሉት መሳሪያዎች ወደ ሀገር ውስጥ አገባብ እንዴት እውቅናው አይኖራቸውም የሚል ጥርጣሬ አካል እንደሆነም ለማወቅ ተችሏል። ያም ሆነ በአቶ ጃዋር ላይ የተጀመረው ምርመራ ገና ብዙ ነገር ይዞ እንደሚመጣ ይጠበቃል። ፖሊስና በሱ ላይ ክስ የመሰረተ ያለው የምርመራ ቡድን እንደገለጸው የድምጻዊ ሀጫሉ ሀስክሬን ከጳውሎስ ሆስፒታል ወደ ትውልድ ስፍራው አምቦ ከተማ አሸኛኘት እየተደረገለት በኦሮሚያ ክልል ቡራዩ ከተማን አልፎ ኬላ በሚባል ቦታ ላይ ሲደርስ በአቶ ጃዋር መሐመድ የሚመራ ታጣቂ ቡድን አስክሬኑን በመቀማት ወደ መሃል ከተማ ስቴዲየም አካባቢ በሚገኘው የኦሮሞ ህዝብ ባህል ማዕከል አጠገብ ወዳለው የኦሮሚያ ብልጽግና ፓርቲ ጽፈት ቤት መልሰውታል። ቡድኑ ጥበቃውን በመስበር መሳሪያ አቀባብሎ በመግባት ስብሰባ ላይ እንደሆኑ በባለስልጣናቱ ላይ ጭምር የሰኔ 15ቱን እና በጠቅላይ ኢታማዦር ሹም ጀነራል ሰአረ መኮንን ላይ እንደተፈጸመው አይነት ግድያ ለመፈጸም እንቅስቃሴ መደረጉን የምርመራ ቡድኑ ገልጿል። የወንጀል ድርጊቱ ወይም አመጹ አዲስ አበባ ከተማ ተጀምሮ አዲስ አበባ ላይ እንዲያልቅ ቅስቀሳ ሲደረግ መክረሙን ያስታወሱት ኮሚሽነሩ ታጣቂ ቡድኑ ከፈጸመውና ሊፈጸመው ከነበረው እንቅስቃሴ አንጻር በስፍራው በነበረው የኦሮሚያ ልዩ ኃይል ሆደ ሰፊ በመሆን አጸፋ ምላሽ ሳይሰጥ በስብሰባው ላይ የነበሩትን ከፍተኛ ባለስልጣናት ወደ ሌላ አዳራሽ እንዲገቡ ቢያደርጓቸውም ታጣቂ ቡድኑ ግን ያሰበውን ለማሳካት ተኩሶ አንድ የኦሮሚያ ፖሊስ ልዩ ኃይል አባል ህይወቱን እንዲያልፍ ማድረጉን መግለጹን አቶ ጃዋርን በነፍስ ግድያ እንዲጠየቅ ያደርጓል። የዛሬን አድርገውና ነገሮች ከመበላሸታቸው በፊት ታዲያ አቶ ጃዋር መሐመድ በታችኞቹ የመንግስት ባለስልጣናት ብቻም ሳይሆን በሚኒስትሮች ደረጃ ባሉ አመራሮችም ከፍተኛ ተቀባይነትና ድጋፍ ነበራቸው።
የጸረ ወያኔ ትግል በተፈለገው መንገድ ቢጻፍ ጃዋር መሐመድን ሳይተከስ ማለፍም አይቻልም። የጃዋርን አስተዋጽኦ ማኮስ መንት ዝብት ላይ ይችላል እንጂ ሀቁንም አይቀይረውም። ኦሮሞ የኢትዮጵያ ግንድ ስለሆነም ጃዋር ለኢትዮጵያ አልታገለም ለማለት አይቻልም። ጃዋር የገዛ ራሱን ቁርጭምጭሚት በጥይት የነደለው ታዲያ ከድህረ ወያኔ በኋላ ሳይሆን አይቀርም። ራሱን መግዛት አቃተው፣ ጭብጨባ ሰከረው። ፖለቲካ የኔ አይደለም፣ ሀገሪቷ እንድትረጋጋ የበኩሌን ካበረከትኩ በኋላ ማስተማር ነው የምፈልገው፣ የኔ ስራ የወደፊት መሪዎችን ማብቃት ነው ሲል ቆየ። ብዙም ሳይቆይ ኦፌኮ ነኝ ብሎ መጣ። ነገሮችን በሀገራችን መልካቸውን እየቀየሩ የመጡት ከዛ በኋላ ነው። ጃዋር መሐመድ የፖለቲካ ድርጅት አባል መሆኑ ትልቅ ስህተት እንደሆነም የገባው ይመስላል። የድርጅት አባል መሆን በኦሮሞ ማህበረሰብ ውስጥ ያለውን ተጽዕኖ ቀነሰበት እንጂ አልጨመረለትም ይላሉ አንዳንድ ሰዎች። አንድ የኦፌኮ አባል የኦነግ ወይም የብልጽግና ደጋፊ አባል ላይ በቀላሉ ተጽዕኖ መፍጠር ይችላል ተብሎ አይታሰብም። ለዛም ነው አሁን ላይ ራሱን ጨምሮ ባልታሰበ መልኩ የሱ ደጋፊ የሆኑትን ባለስልጣናትን ይዞ ገደል እንደወረደ የሚነገረው። ውድ የኢትዮ አዲስ ቤተሰቦች፣ ለዚህ ሰዓት ያዘጋጀነው የትንታኔ መረጃ ይህንን ይመስላል። ዜናውን ያዘጋጀሁት ብሩክ ጫላ ነበርኩኝ። መልካም ቀን፣ ቸር ወር ያሰማን። ኢትዮ አዲሶች ነበርን። ቻናላችንን ሰብስክራይብ በማድረግ አዳዲስ መረጃዎችን በየቀኑ ይቆምኩሙ።